ዩቲዩብ ስትሰሩ ከቪዲዮአችሁ በተጨማሪ ጥሩ ኮንቴንት ክሬተር እንድትሆኑና ዩቲዩብ ላይ ገንዘብ እንድትሰሩ የሚረዱ ምርጥ ዌብሳይቶችን ልጠቁማችሁ። የመጀመሪያው canva.com ነው። በዩቲዩብ ሆም ፔጅ ላይ ልክ እንደምትመለከቱት ጥሩ ተምብኔል ክሬት ለማድረግ canva.comን መጠቀም ትችላላችሁ። canva.com ላይ ከገባችሁ በኋላ በጣም ብዙ ፍሪ የሆኑ ቴምፕሌቶች አሉ። ከነዚህ ቴምፕሌቶች መርጣችሁ መጠቀም ትችላላችሁ። የመጀመሪያ ሰርች ላይ ትሄዱና ዩቲዩብ ተምብኔል ብላችሁ ብትጠይቁ አይን የሚስብ ሰዎች ክሊክ እንዲያደርጉ የሚያደርግ ተምብኔል ክሬት ማድረግ ትችላላችሁ። እንደምትመለከቱት ሰርቹ ላይ ተምብኔል ብላችሁ ስትገቡ በጣም ብዙ ተምብኔሎች አሉ። ከነዛ ተምብኔሎች የምትወዱት ላይ ክሊክ ካደረጋችሁ በኋላ ያን ካስተማይዝ አርጋችሁ መጠቀም ትችላላችሁ። ከዛ በኋላ የፈለጋችሁትን ጽሑፍ እዛ ላይ ኤዲት አርጋችሁ ለራሳችሁ ዩቲዩብ እንደ ተምብኔል መጠቀም ትችላላችሁ። ይህም የዩቲዩብ የመጀመሪያ ፔጅ ላይ የእናንተ ቪዲዮ ሰዎች ክሊክ እንዲያደርጉ የሚረዳ በጣም ምርጥ ዘዴ ነው። ሁለተኛው vidIQ.com ነው። vidIQ.com ላይ ከገባችሁ በኋላ ሰዎች ለተለያዩ ነገር ዩቲዩብ ላይ ቪዲዮ ሰርች ሲያደርጉ ለሰርች ኢንጂን ኦፕቲማይዜሽን ቪዲዮአችሁ የመጀመሪያ ምርጫቸው ሆኖ እንዲመጣ ያደርጋል ማለት ነው። ስለዚህ ይህን ለማድረግም vidIQ.com ላይ ከገባችሁ በኋላ ዩቲዩብ በምትጠቀሙበት ብሮዘር ላይ እንደ ኤክስቴንሽን ዳውንሎድ አድርጋችሁ አድ ታደርጋላችሁ። ቪዲዮአችሁን አፕሎድ ካደረጋችሁ በኋላ ታይትል ስትሰጡ ታይትል ሪከመንድ ያደርጋችኋል። ከዛ እሱ ሪከመንድ የሚያደርጋቸው ታይትሎች በጣም ጥሩ ታይትሎች ናቸው። ያን እሱ ሪከመንድ የሚያደርገውን ታይትል ተጠቅማችሁ ለሰዎች ሰርች ላይ በቀላሉ ልትገኙ ትችላላችሁ። ፕላስ ደግሞ በዛ በሰጠው ታይትል ደግሞ ለዩቲዩብ ዲስክሪፕሽን ክሬት እንዲያደርግ ከፈለጋችሁ ከታች በኩል ዲስክሪፕሽን ይሰጣችኋል። ከዛ ቪዲዮአችሁ ዲስክሪፕሽን የሚሆን ሰዎች ሰርች ሲያደርጉ እናንተን በቀላሉ እንዲያገኙ የሚያደርግ ዲስክሪፕሽን ጽሑፍ ይሰጣችኋል ማለት ነው። ያን ከወሰዳችሁ በኋላ እዚህ ጋር ዲስክሪፕሽን ላይ ፔስት እንድታደርጉ ይረዳችኋል ማለት ነው። ከvidIQ በተጨማሪ ደግሞ ሶስተኛው writer.me ይባላል። writer.me ላይ ከገባችሁ በኋላ የዩቲዩብ ዲስክሪፕሽን እና የዩቲዩብ ቪዲዮ አይዲያ በቀላሉ እንድታገኙ ይረዳችኋል። እዚሽ ጋር choose use case ሚል ላይ ክሊክ ካደረጋችሁ በኋላ ከታች በኩል የቪዲዮአችሁ ዲስክሪፕሽን የሚሆን ቴክስት ወይም ታይትል ወይም ርዕስ ትሰጣላችሁ። ቅድም የሰጠነውን ርዕስ እዚህ ጋር አምጥተን ፔስት አድርገን ለዛ ዲስክሪፕሽን ክሬት እንዲያደርግ ማድረግ እንችላለን። ከታች በኩል ቫሪያንት አንድ እንመርጥና ራይት ሚ ብለን ክሊክ ስናደርግ ለዛ ታይትል የሚሆነውን ዲስክሪፕሽን ክሬት አድርጎ ይሰጣል። ያን ዲስክሪፕሽን ወስዳችሁ ለዩቲዩባችሁ ለምትሰሩት ቪዲዮ እንደ ዲስክሪፕሽን ፔስት አድርጋችሁ መጠቀም ትችላላችሁ ማለት ነው። ሌላኛው ዩቲዩብ ላይ ታግ ነው። ታግ ክሬት ለማድረግ ከፈለጋችሁ ራሱ vidIQ ሪከመንድ የሚያደርጋችሁ ታጎች አሉ። እነዚህም ታጎች ሰዎች ለምሳሌ ሚውዚክ ሲፈልጉ ሚውዚክ ብለው ገና ሰርች ሲያደርጉ የእናንተ ቪዲዮ እንደ አማራጭ እንዲመጣ ሊያደርግላችሁ ይችላል። ወይም የእናንተ ታይትል እንደ አማራጭ እንዲመጣ ሊያደርግላችሁ ይችላል ማለት ነው። ታግ ለመስራትም ከፈለጋችሁ ታግ ለመስራት ደግሞ የሚረዳው አራተኛው ዌብሳይት rapidtag.io ይባላል። rapidtag.io ላይ ከገባችሁ በኋላ የቪዲዮአችሁን ታይትል እዚህ ጋር አምጥታችሁ ፔስት ታደርጋላችሁ። ፔስት ካላችሁ በኋላ እዚች ጋር ሰርች ላይ ክሊክ ስታደርጉ ከዛ ቪዲዮ ጋር የሚገናኝ በጣም ብዙ ሰዎች ሰርች የሚያደርጉትን ታጎችን ይሰጣችኋል። ከዛ እነዛን ታጎች ኮፒ ካደረጋችሁ በኋላ ቪዲዮአችሁ ወደ ታች ዝቅ ስትሉ አድ ታግ ሚል ቦታ ላይ ስትሄዱ ታጉን ፔስት አድርጋችሁ እንደዚህ እስከ 500 ወርዶችን እንደ ታግ መጠቀም ትችላላችሁ ማለት ነው። ይሄም ማንም ሰው ዩቲዩብ ላይ ገብቶ የሆነ ነገር ሰርች ሲያደርግ በእነዚህ ኪዎች ሰርች ማድረጉ ስለማይቀር በቀላሉ በሰርች ኦፕቲማይዜሽን የእናንተ ታይትል ኦፕቲማይዝድ ሆኖ የመጀመሪያ ላይ እንዲመጣ ይረዳል ማለት ነው። አምስተኛውና የመጨረሻው did.com ነው። የዚህ ዌብሳይት ዋና ጥቅሙ ፊታችሁን ሳታሳዩ ጽሑፍ ሰጥታችሁ ከዛ ጽሑፍ ቪዲዮ በቀላሉ ይሰራላችኋል ማለት ነው።
did.com ላይ ከገባችሁ በኋላ መጀመሪያ ስክሪፕታችሁን አዘጋጅታችሁ ታስቀምጡና እዚች ላይ try now it's free ይላችኋል። እሱ ላይ ክሊክ ካደረጋችሁ በኋላ እዚች ጋር start now ላይ ክሊክ ታደርጋላችሁ። እዛ ላይ ከገባችሁ በኋላ እዚህ ጋር ስትመጡ create video የሚል አለ። create video ላይ ከገባችሁ በኋላ እዚህ ጋር የምትፈልጓቸውን አቫተሮችን ትመርጣላችሁ። አቫተሮችን ከመረጣችሁ ከአቫተሩ አንዱን ከመረጣችሁ በኋላ እዚህ ጋር የአማርኛ ጽሑፍም ሊሆን ይችላል የእንግሊዘኛ ጽሑፍ ስክሪፕታችሁን እዚህ ጋር ታስቀምጣላችሁ። ያለዛም የእናንተ አውዲዮ ካለ አውዲዮአችሁን ቀርታችሁ እዚህ ታስቀምጣላችሁ። የአማርኛ ጽሑፍም ካለ የአማርኛ ጽሑፍ መርጣችሁ ካበቃችሁ በኋላ ከታች በኩል ላንጉዌጅ አማሪክ ሚል አለ። አማርኛን መምረጥ ትችላላችሁ። ያለዛም የፈለጋችሁትን ላንጉዌጅ ትመርጡና እዚህ ጋር ፕሬዘንተሩን ወይም ቮይሱን ትመርጣላችሁ። እዚህ ጋር ያሉት ቮይሶች ፍሪ የሆኑት ትንሽ ናቸው። ከነዛ አንዱን የሴት ወይም የወንድ ትመርጡና ከታች በኩል የቮይሱን ስታይል መርጣችሁ ከዛ ቪዲዮን ጀነሬት ማድረግ ትችላላችሁ። ያን ቪዲዮ ጀነሬት ካደረጋችሁ በኋላ ዩቲዩብ ላይ አፕሎድ በማድረግ በተደጋጋሚ ይህን ስራ በመስራት ከዩቲዩብ ማግኘት የምትፈልጉትን ነገር ማግኘት ትችላላችሁ። ይህም ፊታችሁን ሳታሳዩ ጽሑፍ ብቻ ሰጥታችሁ ቪዲዮ እንድትሰሩ የሚረዳ ቱል ነው። አይ ሆፕ እነዚህ 5ቱ ቱሎች እጅግ በጣም ዩቲዩብ ላይ ውጤታማ ለመሆንና ዩቲዩብ ላይ ገንዘብ ለመስራት የሚረዱ ቱሎች ናቸው። ኮንቴንት ክሪኤተር ከሆናችሁ እነዚህን ዌብሳይቶች እንድትጠቀሟቸው ሪከመንድ አደርጋለሁ። እናንተ የምታውቋቸው ዌብሳይቶች ካሉ እነዛን ዌብሳይቶችን ኮሜንት ሴክሽን ላይ ብትጽፉ ሌሎች ይማሩበታል። አይ ሆፕ ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁ እንደተለመደው ላይክ ማድረጋችሁን ለሌሎች ሰዎች ሼር ማድረጋችሁን እና ለዚህ ቻናል አዲስ ከሆናችሁ ሳብስክራይብ ማድረጋችሁን እንዳትረሱ።